እንግዲህ ያለን ወደ መጨረሻው ሰዓታችን ላይ ደርሰናል አሁንም ከዶክተር ሌሊ ለንሳሞ ጋብረን ያለን አይደል እሳንግሪያየ ተመራ ተመራ ጨርሳ እኛ ዶክተር ስንል እየሳቀች ምን አው ስለተውኩት ነው በቃ ህክምና አሁን ካቆምኩ ራሱ ስን አምስት አመት ያልፈኛል እና ለምን አቆምሽ ቀየርኩኝ የሥራ ካሪየሪን ቀየርኩኝ ወደ ሙዚቃኛ ተዛወርኩ ስለዚህ ግን አሳዝንም ያን ያህል ለፋሽበት ተመርቀሽ ጨርሰሽዋል ጨርሻለሁ አው ግን ያው የህይወት መንገድ ያኔ የህይወት መንገድ ያኔ ያግል የህይወት መንገድ በዚህ አኩል ስለመረኝ በቃ መሄድ ነው እንግዲህ እናትና አባት መቼም ያኔ መስለኝ ተመረቀ ዘመዳዝ ማልቀ ማለት ነው ታክም ስንት አመት 7 አመት ለፍተ ከተመረከ በኋላ ድምጻዊ ሆነች እኮ ሲባል ምን አለው እናትና አባት አው መጀመሪያ ላይ ትንሽ ከብዳቸው ነበር ከዛ በኋላ ግን አሁን በጣም ነው የሚደግፉኝ በጣም እናትና አባቴ ቤተሰቦች ፕሮግሬሲቭ የሚባሉ ቤተሰቦች ናቸው በጣም ነው ሰፖርት የሚያደርጉኝ አሁን እድለኛ ነኝ እስቲ ለሊ እንደ ወደ ኋላ ተመልሰንና ካስተዳደጓ አዋሳ ህልሟ ምን ነበር በጣም ብዙ ነገር ነበር ማሰብ የነበረው ሁላችንም ማለት ልጆች ሆነን ብዙ ነገር የመሆን ፍላጎት ነበረን እና ሐኪምም የመሆን ፍላጎት ነበረኝ እርግጥ ነው ሙዚቃኛ የመሆንም ፍላጎት ነበረኝ ግን አውጥቼ አልናገርም ነበር ምክንያቱም በማህበረሰባችን ዘንድ ሙዚቃኛ ትልቅ ቦታ አይሰጠው ስለዚህ ወላጆቻችን ወይ ነው ቤተሰቦቻችን አስተማሪዎቻችን ዘመድ ቤተሰብ ጎረቤት ጎበዝ የሚሉን ነገር ነው አይደል እንትን ምንለው ወደ ውስጥ ወስደን እንደዚህ ሆናለው ምንለው ሙዚቃኛ መሆን ፈልግ ነበር ሙዚቃ በጣም ስለምወድ ግን አውጥቼ አልናገርም አሁን ግን ከመናገር አልፌ የኖርኩት ነው እንግዲህ ይመስገን ለዛ ይመስላል ሶሻል ሚዲያውን በሙሉ ተቆጣጥሮታል ሳድግ ባላገባለው ሳድግ ቁብ ገባለው ምኞቶቹ በሙሉ ተመልሰዋል አልተመለሱም ይመስለኛል ምኞቱ ጥያቄ ወይኔ ከዛ ውስጥ የተሳካው የትኛው ይሁን ቁብ ይሁን ባል ገና ነው አልመጣም እንግዲህ አልመጣም የልጅ ልጅም ገና ነው እሱ ካልመጣም ያ ለዛ የበለጠ ጓጓል አይገርም ሰው ልጅ ለልጅ የበለጠ ጓጓል ግን ለምን እንደሆነ አላቅም አያት የሞን ፍላጎት አለኝ በቃ ሙዚቃሽ ለዛ ይመስላል ብዙ ይሄ እንዴት ነው መልክት አለው ከጀርባው ብዙ መንገር ይፈልክሹ ነገር እንዳለ በዛው ውስጥ ሌሊን በደንብ እናያታለን እይታዋን ሙዚቃውን ወጣ ያለ ስልት ነው ሌላም ጊዜ ስትጫወቺ ወጣ ያለው ነገሮችን ተፈርታለች አዎ አዎ ያው እኔ የምፈልገው በሙዚቃዎች ውስጥ ሐሳቦችን መግለጽ ነው እና የተለያዩ ሐሳቦች አሁን እኛ ሰዎች ነን እና ሰዎች እርስ በርሳችን አውጥተን ሳንናገራቸው ብዙ የሚያግባቡን አንድ የሚያደርጉን የሚያገናኙን ብዙ ሐሳቦች አሉ ስሜቶችም አሉ እና እነዚህን ስሜቶች ደፍሬ በሙዚቃ ማውጣት ነው የምፈልገው ወደፊትም እንደዛ መስራት ነው የምፈልገው በቃ ሰው እርስ በርሱ እርስ በርሳችን እንድንገናኝ እርስ በርሳችን እንድንተሳሰብ እንደዛ ነው ግጥም ላይ ተሳተፊያለሽ አንቺ ትሰራለሽ ሐሳቦችሽን አንቺ ትገልጫቸዋለሽ በግጥም አዎ እኔ ነኝ የምሰራው እስካሁን ያው አራት ነጠላ ዜማ አለ ለህዝብ የደረሰ አራቱንም እኔ ነኝ ግጥምም ዜማም የጻፍኩት ይሄ ማለት ግን ከሌሎች አርቲስቶች ግጥምና ዜማ አልቀበልም ማለት ሳይሆን እኔ ራሴን ነጻ ከማድረግ የመጣ ነው እኔ መግለጽ መፈልጋቸውን ሐሳቦች ከመግለጽ የመጣ ብዙ ሰዎች በተለይ ከነ ወግዳይት ጋር እዚህም ስቱዲዮአችን መጥተሽ አብረሽ ከጀርባ ሆነሽ በደንብ ታጅቢያለሽ ትልልቅ ሙዚቀኞችን ከኋላ ሆኖ የማገዙ ነገር አለና ምናልባት ከሙዚቃ ስራዎችሽ ቀደም ብሎ ነው ወይስ የቀደመው ከሌሎች ድምጻውያን ጀርባ ማገዝ ነው የቀደመው ከሌሎች ድምጻውያን ጀርባ ማገዝ ነው እሺ በጣም ብዙ እድሎች ከፍቶልኛል ከሌሎች ድምጻውያን ጋር መስራቴ እድሎች ብቻ ሳይሆን የሥራ ልምዴንም አዳብሮልኛል ባኪንግ ቮካል በመስራቴ በጣም ጆሬ ዳብሯል ሙዚቃን በደንብ እስከ ውስጥ ድረስ እስከ ስር ድረስ እንድሰማው ሆኛለሁ በዛ ምክንያት ተመስገን እንደው ውስጥ አድራሴ የገባውና አንድ ሙዚቃ ከጀርባ ያገዘች መስማት አልፈልክ በጣም እስኪ ከምትወጁ አንዳንዴ ምን ሰማው ይሄ ይያንጎራጎረን ምን እናድገው ሙዚቃ ላይ ደስ ወደ እንግሊዘኛ ሙዚቃ መታደ ይመስለኛል አዎ ብዙ ጊዜ ስትጫወቺ
Strumming my pain with his fingers, singing my life with his words, killing me softly with his song, killing me softly with his song, telling my whole life with his words. Wow. Killing. Ask him. Wow. ሌሊ እንደድሚው አይደለችም ማለት የምትሰማቸው የምትጫወታቸው ሙዚቃዎች ኦልዲስ ቆየት ያሉ ናቸው ይባላልና ከምን ይመነጫል? ከምን ይሆን እንጃ የድሮ ሰው ሰለውን ኩል ይወጫል አረ ታይሄ ወደኛ አኛም መንካት እንዳይሆን ንወቃ ለቤን የቢገዙት ሙዚቃዎች ቆየት ያሉት ሙዚቃዎች ናቸው በጣም ሰሳማም ያደኩት እነሱን ነው እንጃ ልብ ውስጥ በቃ ይገባል የድሮ ሙዚቃ በጣም ነው የምወደው በጣም ከኔ ጋር ለመዋሃድ ጊዜ አይፈጅበትም ጋሽ ግርማ በየነን በጣም ነው የምወዳቸው ለምሳሌ ያ መዳሽ ሚለው ያ በይከት ያ በንግግር አይደለም ሙዚቃኛ ስለሆነ በድምጽ እንዴ እስቲ በአ የግዴታ እኔ ያልኮደርሻቸው ያሳቸው ሙዚቃ አንድ ጀባብ እንስቲ እንከን ያሌለብሽ ከግር እስከ ራስሽ ሴትን አስከባሪ እኔ ነኝ ባይ ማነሽ አለው የምትይ ግሩም ድንቅ የሆንሽ ኢትዮጵያዊት ቆንጆ ምን ትጠብቅ ያለሽ ፍጹም ኢትዮጵያዊት አይናማ ደማማይ ቆንጂት እኔ ነኝ ባይ ወይዘሪት ኢትዮጵያ ኒሞ ቀኝ አልቻልኩም በቃ እነት በጣም ደስ ያለሽ የመጀመሪያ ስራሽ እናስታውስሽ ቤት ሙዚቃ መጣሽ ወደ ህዝብ ራስሽ ሙዚቃ ስትመጪ ምን ፈተነሽ ብዙ ጊዜ ከጀርባ ሲሆን ተጠያቂነቱም ሐላፊነቱም ለድምጻዊው ይሆናል ባንቺ ስራ ስትመጪ ፍርሃት አልነበረም ወይ ከዛ በምን ስልት መጣሽ እስቲ በጣም እሱ አጋጣሚ በጣም ደስ ይለኛል እንደውም እንኳን ጠየቅሽኝ በጣም ከማደንቀው ሙዚቃዊ ጋር የሰራሁት በጣም በቃ እንደ ህልም ብዬ ከማስበው ሙዚቀኛ ጋር ነው የሰራሁት የመጀመሪያውን ስራ ጄሚ ሂንክሰን ይባላል የጁሊያን ማርሌ ሙዚካል ዳይሬክተር እና ኪቦርዲስት ነው እና ኢትዮጵያ መጥተው በነበረ ሰዓት እንደው ኢቤስም ነበር ካቨር አርጎ ነበር የዛ ሰዓት ላይ ኢትዮጵያ ለኮንሰርት በመጡ ሰዓት እኛ ኦፕኒንግ አክት ነበርን የኛ ባንድ ከዛ የዛን ጊዜ ነው ያየኋቸውና የዛን ጊዜ ነው ጄሚንም ያየሁት በጣም ጎበዝ ሙዚቀኛ ነው እና ወስማም ከዚህ ሰው ጋር በስራት ብችል ብሰራ ብዬ ዝም ብሎ እንደ ሐሳብ ከዛ ተጻጻፈን ኢንስታግራም ላይ ተሳካ ኦኬ ግጥምና ዜማ መጻፍ ትችያለሽ ከጻፍሽ እንደዚህ እንደዚህ አይነት ሐሳቦች አሉኝ እንዴት ነው ምን ታስበያለሽ አለ እንዴ አግኝቼ ነው ደስ ነው የሚለኝ ከዛ ግጥምና ዜማ ጻፍኩበትና ሐሳቡ የመጣልኝ እሱን ሙዚቃ ለመጻፍ ባሉ ዳንቻውን ማለት ነው ባሉ ዳንቻው የሚለው ሙዚቃ ሐሳቡ የመጣልኝ ወንጪ ሄጄ ነው በቃ ዘፈኑን እንጃ ከወንጪ ጋር ይገናኝብኛል ራሽናል ግራውንድ ላይ ኖረኝ ይችላል ግን ዘፈኑ ወንጪን ያስታውሰኛል እና መግለጽ መፈልገውን ሐሳብ እንዳልኩሽ በቃ እሱ ሙዚቃ ከመስጋኝነት ጋር ያለንን ነገር ያለንን ሀብት ያለንን ጸጋ አክኖሌጅ ከማድረግ አንጻር የተሰራ ሙዚቃ ስለሆነ አውጥቼ ለሰው ለመናገር አልከበደኝም ትምርቷን ጨርሳ ዶክትሬት ዋለ ከዛ በኋላ በዛው እገፋለሁ ብላ ያሰበች ወደ ሙዚቃው
يملسها ترنينج بوينت هون تفارقو بزي نو مكتلو ايهن متو አለብኝ ያለችው አጋጣሚ ምንድን ነበር እንደዚህ ቀላል አይደለም ባይዘው የሆነ በዚህ ቀን በዚህ በዚህ ጊዜ ቢየ ፒን ፖይንት አድርጌ የምናገረው ነገር አይደለም በጣም ከባድ ጊዜ ነበር ይሄን ነገር ብዙ ጊዜ አንስቼውም ተናግሬ አውቃለሁ ከግራጁዌሽን በኋላ በተለይ የነበረው አንድ አመት በጣም ከባድ ጊዜ ነበር ለኔ ይሄንን ውሳኔ መወሰን ያው እንግዲህ እንደምታውቁት ከዛ ወደዚህ መምጣት ይከብዳል የማንነት ጥያቄዎች አሉ existential crisis እነዚህ ጥያቄዎች አሉ ቁጭት ነበረው እርግጠኛ ያለ መሆን ነበረው ምን ያደረኩኝ ነው በህይወቴ የሚሉ ጥያቄዎች በሂደት ነው ያሳደኩት የመጣሁት በሂደት ነው ማንነቴንም እየሰራው የመጣሁት ሙዚቃችንን እየሰራ ነው እሱ ላከ ሪድሙን ሶ የሱ ሐሳብ እንዴት ነው ሚስማክ የሚባል ሪካርድ ሌብል አለው እና ሐሳቡ ግሎባል የሆነ ሙዚቃ የመስራት ሐሳብ ነው አንድ ሪድም ያመጣል ከዛ ከተለያዩ የዓለማችን ክፍሎች በተለያየ ቋንቋና በተለያየ አገላለጽ በተለያየ ዘይቤ ሙዚቃውን መስራት ነው ሶ እኔ ከኢትዮጵያ እኔ ሆንኩኝ ማለት ነው እና እኔ በድምጽ እና ያው ግጥምና ዜማ ጽፈና ከዛ ድምጼን አንድ ስቱዲዮ ተቀድጬ እልክለታለሁ ከዛ እሱ ይቀርውን ይሰራል ጥሩ ነበር ወደሩት ከተሰራ በኋላ እንዴት ነበር ፊድባክ ወደፊት ምን ለመስራት ታስቢያለሽ ወደፊት በጣም ብዙ ነገር ነው ማስበው ሳድግ አዎ ወደ ሳድግ ሙዚቃ እንደው ከመጨረሻው ይያልኩኝ ነበር ሳድግ ሙዚቃ ሳድግ ሙዚቃ በመሃል መጣ በመሃል መጣ ሳድግ ሙዚቃ እንደሞ የቤተሰብ ስራ ብላችሁ አስቡት ያው ባንድ እዚያ አሁን አብረን እየተጫወትነው እንዳለ እነሱ ናቸው የሰሩት በርግጥ ከመሃላችን በተለያየ ምክንያት ያልተገኙ ሙዚቀኞችም ነበሩ ግርማ ሞገስና ያሱ በቀለ ናቸው የሰሩት ይሄን ሙዚቃ ግርማ ሞገስ ቤዝ ላይ ያሱ በቀለ ኪቦርድ ላይ አሁን አብረን ሚካስም ወንድምና ወንድም ናቸው አዎ እና እኛ አሄ ባንድ ከዚህ ባንድ ጋር አብረን መስራት ከጀመርን በጣም ቆይተናል የቤተሰብ ስራ ያልኩት ለዛ ነው ስለዚህ ሙዚቃን ለመፍጠር ወይ ደሞ ሙዚቃን ለመረዳት ቀልሎናል በጣም ጓደኝነታችን ረጅም አመታ አንድ ላይ መስራታችንን በጣም ቀልሎናል እና ወደፊትም በጣም ብዙ ስራዎች አንድ ላይ ለመስራት እናስባለን ሳድግ ተብሎ ሶሻል ሚዲያ ላይ በተለያየ መንገድ ሰዎች ተረድተውታል ሳድግ እንዴ ያደርጋለሁ ሳድግ እንዴ ሆናለሁ የሚለው ሁላችንም እንለው የልጅነት ምኞታችን ስለነበር በጣም ሰውስ በቀላሉ ይገባ ይመስለኛል እንዴት ነው አንቺ አቀባበሉን ከሰው ያገኘሽውን ፊድባክ እንዴት አየሽ በጣም ነው ደስ ያለኝ እውነት ለመናገር አላማዬም እሱ ስለነበረ ማለት ነው እንዳልኳችሁ ሰዎች የራሳቸውን ስሜት ራሳቸው እንዲያውት እና በግልጽ እንዲመለከቱ ተፈልጋለሁ እና በዚህ ሙዚቃ ደግሞ ስፔሲፊክሊ ከልጅነታቸው ሁላችንም ያው ልጆች ሆነን እናያደግነው አዋቂዎች ሆነን አይደለም የመጣነው በሂደት ነው እዚህ ደረስነው እና ልጅነታችንን ማስታወስ መቻል እና ሰዎች ልጅነታቸውን ሲያስታውሱ በእኔ ሙዚቃ በጣም ነው ደስ ያለኝ በቃ ሰክሰስፉል ሆንኩኝ አልኩኝ እንግዲህ ሳድግ ከግጥሙና ከዜማው ባሻገር የሙዚቃ ክሊፑ በጣም ሰዎች ወደውታል እንዴት ታሰበ እነማን ሰሩት ትንሽ ነገሬ አዎ ያው በጣም እድለኛ ሆኜ እንዳልኳችሁ በጣም ከብዙ ታለንትድ ከሆኑ ሰዎች ጋር ተዋውቂያለሁ እና አንዱ ሮቤል ብርሃኑ ይባላል ቪዲዮን የሰራው ማለት ነው ሮብ ፕሮዳክሽን በጣም ጎበዝ ሲኒማቶግራፈር ነው ሮቤል ብርሃኑ ገና እንደነገርኩት ነው በቃ ሙዚቃውን ሰምቶት ሐሳቡን ያመጣውና ወደ 5 ጊዜ ምናምን ስክሪፕቱን ቀይረናል እና ስናወራው ሐሳቡን ወደ መሬት ለማውረድ ትንሽ ከበድ ይል ነበር ግን ሮቤል በጣም ነው ተረዳኝ መግለጽ የፈለኩትን ነገር በጣም ተረድቶኛል እና ቲሙ የሮብ ፕሮዳክሽን በጣም የሚገርም ቲም ነው ያላቸው ከዚህ ቀደም ሸራተን ተጫውቻለሽ አሁን አንቺን ማግኔት ቢፈልጉ የት ያገኙሻል አርባር ከሳውንድ ፕላግ ባንድ ጋር ጫወታለሁ ሸራተን ኦፊስ ባር ሳውንድ ፕላግ ባንድ ማለት አሁን አብረን እየተጫወት ነው በላይቭ ሙዚቃ ብቻ ሳይሆን ስቱዲዮም ያቀናብራሉ ጎበዝ ሙዚቀኞች ናቸው ማክሰኞም እንጫወታለን ማክሰኞ ፓንዶራ ነው የምንጫወተው ፓንዶራ ክለብ ነው ግን በጣም ቨርሳታይል የሆነ ክለብ ነው የጃዝ ሾዎችም ያዘጋጃል ማክሰኞ ፓንዶራ አለ እሁድም ፓንዶራ
አለን ማክሰኞ ሌላ ደካቢኔ የሚባል ቦታ አለ እዛ እንጫወታለን አልበም ይታሰባል ወይስ እንዴት ታሰባለው አዎ ታሰባል በጣም ሰውን ከማዝናናት አንጻርም ያው ሙዚቀኛ ስለሆንኩኝ ሰውን ጥሩ ስሜት እንዲሰማው ዞሮ ዞሮ መጨረሻ ላይ ያለው አላማዬ ሰው ጥሩ ስሜት እንዲሰማው ማድረግ ነው እና ማከም ነው በሙዚቃ ነው አይደል በዚህኛው በሙዚቃ ማከም በዚህኛው ደግሞ ማከም ነው በሙዚቃ ማከም ነው ሰው ላንቺ መጪ ድምጻዊ ለሚሆኑ ወይም ህልማቸው ላይ ያልሆኑ ግን የተጓዙት መንገድ እንደ ወደ ኋላ ለመመለስ ነው ወደፊት ለመሄድ በጣም ማነቆ ለሆናቸው ሰዎች ምን ታያለሽ በሱ እናጠቀ መልክትሽ ካለ ያው ሰው ስለራሱ ራሱ ነው የሚያውቀው እና ራሱን ቢያዳምጥ ሁላችንም ራሳችን ብናዳምጥና ያው ለስሜታችን ብንቀርብ ማለት ነው ለስሜታችን መቅረብ ግልጽነትን በጣም ይጠይቃል በጣም የምንደብቃቸው ብዙ ነገሮች አሉ ኢቭን ከራሳችን ራሱ ማለት ነውና በግልጽ ሰው የሚፈልገው ነገር ኤክስፕሎር ቢያደርግ ምንም ሳይፈራ የማንንም ኦፒኒየን ሳይጠብቅ ወይም ደግሞ ሰዎች ያወግዙኛል ብሎ ሳይፈራ ሰው የራሱን በግልጽ በቃ የራሱን ስሜት የራሱን ፍላጎት ቢያይ ቢያዳምጥ እና ራሱን ቢወድ ራሱን ቢያከብር ሰው ማንኛውም ሰው ለኔም ጭምር ማለት ነው እንደዛ ነው ማለት እንደዛ ማስብ አግዘውኛል መጣጫቸው እዚያ አጋጣሚ መታመሰግኛቸው ካሉ ከዋሳ ጀምሮ እናትና አባቴ ጀምሮ እህት ወንድሜ ያሳደጉኝ ቤተሰቦቼ አው ያስጀመራችሁኝ አያልቅም በቃ ወዘተ ብለ ወዘተ በጣም እናመሰግናለን ኔሊ ማጠቃለያ ሙዚቃችን ምንድነው ከዚህ ሳድቅ ሶሻል ሚዲያ ላይ በጣም ተወዳል የእውነትም መልክቱ ደስ ይላል ሁላችንም ስናደግ ልንሆን ምን ፈልገው በሙዚቃሽ ገልጸሽልናል በሳድቅ በጣም ተወዳጅ ሙዚቃ ተመልካቾቻችን እንዲያጣጥሙ ዘና እንዲሉ ራሳቸውን እንዲያዩበት እየጋበዝን ፕሮግራማችን ይሄንን ይመስል ነበር በቀጣይ ሳምንት ደግሞ ሞቅ ዘና ፈታ የሚያረጉ አዝናኝ ፕሮግራሞች ይዘን እስከምንገናኝ ቸርን ሰንበት መልካም ሳምንት Chim chim sat alone
هنا لفين نغن سايزار ملتين كم ساعات Thank you.